بيتوبيا عند هاجر بتهازو يديجيتاليزيشن غزو تقوامات أسراراتشون بمازمن ود إتاما تكبراتن يكاونو جنالو بركاتا بالدرشا كالاتنا رجم سنسلتي اللو يمدهانيت أقربوت سرعات لمازمنم يتوبيا مدهانيت أقرابي أغلوت كزي قدم ينبرونا سراري مكأير هيدات لأي جنال زرفو بميفلقو تنقاكي لك تكباراوي لمارك تناتو شيد درقو مكويتاتون يغلقلوتو وانا ديركتر ينسالو سجمر زاري سوستامتنو جمرو زندروني تقبرنو تلقت أناتي فلقان على ماو ما كان جتنه سرعتهن بدأني تنقلب باريو بتأم سفينه قطرم ولت عند مداني تبزو باشنو متليه عند مداني تراسو أنتي قال مدرس يتنيا باشن دونه ماو قلب يتنيا تمرتو قدرات سيادرس ماو قلب بي كيتن ده تمرته ما نن ده مرته يتنياو يا شرط دمين دالو ماو قلب بي إيه بتكنولوجيا كالتا دقفة يتنيونو شرطو مانغانو درسو مانو أمراجو سنتو أغالو يملون بتاما استقرار سلزي ينام الرجاء تكنولوجيا إيه اللهم أمتاتنو كازي قدم تنت أطلو يسررين برون سرا لما كان عجز ياغل قلوتونا السرار بإنفورميشن تكنولوجيا تدقفنا ومرجاء لاي يتمسارتان ديهون مدرقوم باغل قلوتو يكوت ترسرات لاي أستواجو يدرقي جنيال مغازين آياز أكاو ينبروتن چقروش يمي فاتانو عندو ولت ፋይናንስ አካባቢ በፊት ፋይናንሱ ሌላ ስራ ነው መጋዘን አያዝ ሌላ ነው መዳኒቱም ይሰራ ስለዚህ ማቀናጀት ከበደ አሁን ሰውን ያገናኛል መጋዘን ውስጥ የሚሰራ ሰው ማን ነው የትኛው መዳኒቱን አንቀሳቀሰ በስንት ብር ነው አንቀሳቀሰው የት ጋር ነው ያደረሰው የትኛ ተቋም ነው ያደረሰው የሚለው ሙሉ በአንዴ ታያለሽ በአንዴ በአንዴ እዚህ ማየት ብቻ አይደለም 19ኙንም ቅርንጫፍ እዚህ ቁጭ ብያ ያለው አሁን አሶሳ ላይ ምን እንዳለ ያለው እኔ ብቻ ላይ አሶሳም ያለ ሰው ያለ አሶሳ ላይ ያለ ሰው አዲስ አበባ ላይ ያለውን አይቶ ከዚህ መዳኒት ፈልጋለሁ ይምጣልኝ ማለት ይችላል ቁጭ ብሎ ይሄ ያቀናጅቶታል ግዜ ጉልበትና ሀብትን በአግባቡ ጥቅም ላይ ለማዋል የሚያስችለው የተቀናጀ የመረጃ ስርዓቱ የተቋሙን አሰራር ከማዘመኑ ባሻገር በቀጣይ የሌሎችን ሀገራት ተሞክሮ በመውሰድ የማህበረሰቡን የመድኃኒት ፍላጎት ከግምት ውስጥ ባስገባ መልኩ ቴክኖሎጂዎችን ወደ ማህበረሰቡ የማውረድ እቅድ እንዳላቸው ገልጸዋል ቀጣይ ግን አላማችን ይሄ መድኃኒት ጋባ ተሰራጨ ተቋም ደረሰ ማህበረሰቡ ጋርስ ደርሷል ወይ የምለው ጥያቄ ነው ሌላ ደርሷል ወይ አንቺ ጋር ደርሷል ወይ መድረሱ በመንደነ ማረጋግጥ ይሄ ቴክኖሎጂ ቀጣይ ስራ ነው ምን ቀጥለው በተለይ ቴክኖሎጂ ሌላ ዓለማት በጣም ያደጉ ዓለማት የሚጠቀሙ ቴክኖሎጂ ነው በሞባይል ነው በሞባይል አፕ ነው የሚቆጣጠሩት አንቺ ጋር መድረሳቸውን ራሱ ማረጋግጥ ይችላሉ የት ጋር ምን መዳኒት እንዳለ ማየት ይችላሉ አገልግሎቱ ይሄንን ቴክኖሎጂ ጨምሮ የባርኮድ ስርዓትን ተግባራዊ ለማድረግ የሚያስችለውን ስምምነት ከመመለከታቸው አካላት ጋር ተፈራርሞ ስራ እየሰራ ይገኛል ተግባራዊ ሲደረግም በዘርፉ ይሷሉ የነበሩ ችግሮችን ለመቅረፍ ያስችላልም ተብሏል እሱን ከተገበረን ሶስት ነገር እናሳካለን እንዳገር አንዱ ያቅርቦት ይጥረቱ በተለይ ሰው ሰራሽ እናስቀራለን ለምን ስለምታየው ሁለት መዳኒ ስርቆቱን እናስራለ አሁን ማናያቸው ስርቆቶች አለ ማደርሽበት እኮ አለ የት ጋር ምን ጋር እንደወጣ ምደርሽበት አለ በተግባር የሚሰርቆ አለ በዛ ደረጃኛ የኦዲት ሪፖርት ይሄን ነው የሚያመለክተው ይሄን እናስቀራለ ሶስተኛ ትልቁ የአቅርቦት ስርዓቱ ምንድነው ማህበረሰብ ፍላጎት መሙላት ነው የማህበረሰቡን ፍላጎት እንሞላለን ብለን ነው የምናስበው ቴክኖሎጂውን ተግባራዊ በማድረግ ሂደት ውስጥ የሚገጥሙ ተግዳሮቶች ቢኖሩም በሂደት መሻሻሎች መኖራቸውን ያነሱት ዋና ዳይሬክተሩ በቀጣይ ለባለድርሻ አካላት ሆነ ማህበረሰቡ ላይ የግንዛቤ ማስጨበጥ ስራ እንደሚሰራ አንስተዋል